በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጎጆ ቀለስኩልህ። በአውላላ ሜዳ ላይ በጠራራው ፀሐይ ከአስፋልቱ አጠገብ ስኖር ጎዳና ላይ የበጋው ንፋስ በዙሪያዬ ከቦኝ እንደ ዥዋዥዌ ወዲህ ሲወስደኝ ወዲህ ሲመልሰኝ ዝናቡ በተራው ጉዴን ተመልክቶ ጉድፌን አጽድቶ ይወደኝ ይመስል ልብሴን ያጥብልኛል፣ ጎጆዬን አፈራርሶ በብርድ ይገርፈኛል። በዚህ የባሰ ግን ሰው ነው የሚገርመኝ፣ በነጋ በጠባ መተንፈሻ ያሳጣኝ። ስለተናገርኩኝ ማጣት መከፋቴ የእውነት ስለኖርኩኝ ውሸትን ጠልቼ አፋቸውን ሞልተው እብድ ናት ይሉኛል፣ አንዳንዴም ሲሻቸው ደሃ ናት ይሉኛል። የሆነው ሆነና ቅር አላለኝም፣ አጣሁም ብዬ አላማረርኩም። ጌታዬ እንዳስተማረኝ ለበጎ ነው ብዬ የማይቻል የለም ኖራለሁ ችዬ። ይኸውልህ ግን ሚካኤል ሆይ የሰው ልጅ ሲሸሸኝ ማንነቴን አይቶ ሰላምታ ሲነፍገኝ ኑሮዬን ተመልክቶ አንተ ግን አንተ ነህና የአምላክ መልእክተኛ፣ ሁሌ የምትጠብቀኝ መቼም ማተኛ። ምንም ሳይገድብህ ከቤቴ ገብተሃል፣ ድሃዋ ጎጆዬን በፍቅር ጎብኝተሃል። እናም ሚካኤል ሆይ ከኔ እንዳትርቅ ስለሳሳውልህ በንጹህ ልቤ ውስጥ ጎጆ ቀለስኩልህ። ቆየን።